አሄ ጋይሶች እንዴት ናችሁ? አለፍ ነኝ ከካለክስ ዩቲዩብ። ዛሬ ስድስት አፕሊኬሽኖችን እንዴት ጎግል ክሮሚ አውርደን መጠቀም እንዳለብን አብረን የምናይ ይሆናል። አፕሊኬሽኖቹን ከፕሌይ ስቶር ስናወርድ ክፍያ ይጠየቀናል። ስለዚህ ያን ክፍያ ለመፈጸም $13 ስለሚጠይቅ ስድስት አፕሊኬሽን 13 ሲባዛ አጠቃላይ $70 ስለሚሆን በቀላሉ ከክሮሚ አውርደን ያለ ምንም ዋተርማርክ ያለ ምንም ክፍያ እንጠቀም እንችላለን። ሰብስክራይብ፣ ላይክ፣ ሼር፣ ኮሜንት አድርጉ። ቀጥታ ወደ ቪዲዮ። ስለዚህ ቀጥታ ወደ ስክሪን ወድን ክሮሚ ላይ እንገባለን። ክሮሚ ላይ ሰርች በተኑ አለ። ሰርች በተኑ ጋር አንድ ክሊክ እናደርጋታለን። እኔ ሌሎች አፕሊኬሽኖቹን ስላወረድኩ አሁን ኢንትሮ ነው ማሳያችሁ። ስለዚህ ኢንትሮ ሜከር ብለን ሰርች እናደርጋለን። ኢንትሮ ሜከር ስፔስ አልሰጠውም፣ ይቅርታ። አሁን ታች አምጥቷል። ኢንትሮ ሜከር ፍሪ ዋተርማርክ አፍኪ ይላል። እሱን አንድ ክሊክ እናደርጋለን። ታች አምጥቷል። ኢንትሮ ሜከር ሞድ አፍኪ ይለናል። ፍሪ ነው። እሱን ክሊክ እናደርጋለን። አንዴ ሰርች እያደረገ ነው። እዚህ ክሊክ ስናደርግ እንደዚህ አይነት ቦታ ላይ ያመጣልናል። ከዛ ስክሮል ዳውን እያደረግን ዳውንሎድ በትኗን አንድ ክሊክ እናደርጋታለን። ከዛ በኋላ በተለያየ ቨርዥን እንድናወርድ ታች ያሳየናል። በአረንጓዴ ከለር ያሉት የተለያየ ቨርዥኖች ናቸው። እነዛ አንዱን ክሊክ አድርገን በተለያየ ቨርዥን ማውረድ እንችላለን። ዳውንሎድ ያላደረጋችሁ ካላችሁ መጀመሪያ የእነሱ ቴሌግራም ጆይን ሊንክ ማድረግ አለባችሁ። ሊንኩን ጆይን ማድረግ አለባችሁ። ይርታ እዛ ዳውንሎድ ቦት በተን ያመጣልናል። እሱን ክሊክ አድርገን አሁንም እንጠብቃለን። ታች ላይ የመጀመሪያ ዳውንሎድ ስለነካው አምጥቷል። ኦፍን ብለን ቀጥታ እንገባለን። ኦፍን ብያለሁ። አው በክሮሚ ላይሰንስ ይጠይቀናል። እሱን ሴቲንግ ላይ አለው ብላለው። ቀጥታ ከፍቷል። ኢንስተል እያደረግን ነው። ኢንስተል ግርታ ኢንስተል እያደረግን አሁን ጨርሷል። ከዛ በኋላ ስክሪኑ ላይ ፈልገን ኢንትሮን ክሊክ እናደርጋለን። እንዴት ኤዲት እንደምናደርግ ለከሩ እንዴት እንደተከፈተ አብረን የምናይ ሆነ። ከዚህ በፊት ሎከሮቹ ተቆልፎ የነበሩት አንላክ ይላሉ። ከዛ በኋላ ስንገባ እንደዚህ አይነት ቦታ ላይ ያመጣልናል። እዛ ስክሮል ዳውን እያደረገን ምንፈልገው ኢንትሮ እየመረጠን ገብተን መጠቀም እንችላለን። ከዛ በኋላ ላይ ቢፕ አለች። ቢፖን ስነካ እንደዚህ አይነት ቦታ ላይ ያመጣልናል። ስለዚህ ሁሉም ነገር አንላክድ ነው። እዚህ ጋር ማየት እንችላለን። እዚህ ጋር አሁን 4000 እና ከዛ በላይ የሆነ ኤችዲ የያዘ ተንፍለት በነጣ ወርዷል ማለት ነው። 140 እና ከዛ በላይ የሆነ ስቲክሮች፣ 100 ሙዚክ እና 100 ሳንዶች፣ ከዛ በላይ የሆኑ ነገሮችን ሁሉንም በነጣ ወርደናል። በሌላ አፕሊኬሽን ማለትም ፕሌይ ስቶር አውርደን ቢሆን ኖሮ ይሄ $13 አጠቃላይ ለአንድ አመት የሚጠይቅ ነው። ይሄ ግን ከኛ ጋር በእድሜ ዘመኑ የሚቀጥል አፕሊኬሽን ይሆናል ማለት ነው። ስለዚህ ይህን እያንዳንዱን ነገር ማየት ትችላላችሁ። እጅግ በጣም የሚገርም ስራ ነው።
እያንዳንዷን ነገር እዩ ብዬ ነው እስካሁን የጠበቅኩ። ከዛ በኋላ ቢፑን ጫፍ ላይ ኤክስ ምልክት አለ። ኤክሷን ነክተን ወጥተን እንዴት እንደገና ደግሞ እንትኑን ማየት እንዳለብን እናያለን። ከዛ እዚህ እያንዳንዱ ነገር ማየት እንችላለን። ላይ ሰርች በተኗ ላይ ክሊክ አድርገን የፈለግናቸው ነገር ሰርች እያደረግን ኢንትሮ ማውረድ እንችላለን። ተጨማሪ ደግሞ እነኚህ ስድስቱን አፕሊኬሽኖቹን በተመሳሳይ መልኩ አሁን እኔ እንዳደረግኩት እናንተም እያደረጋችሁ አውርዳችሁ መጠቀም ትችላላችሁ። ስለዚህ ምንም የሚከብደን ነገር የለም። በዚህ ወይ ማንኛውም ቪዲዮ ሜከር አፕሊኬሽን ማውረድ ትችላላችሁ። ቀላል ነው። ቪዲዮን እንደወደዳችሁ አልጠራጠርም። ሰብስክራይብ፣ ላይክ፣ ሼር፣ ኮሜንት በማድረግ ቻናል ላይ ያንሸባርቁልኝ። ቻው።